ድሬቲዩ ሚዲያ በታህሳስ 26 2011 ዓመተ ምህረት በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ዶክተር ኢንጂነር ስለሺ በቀለ የህዳሴ ግድብ ግንባታ መጠናቀቅ ብሔራዊ ኩራት ነው አሉ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ጉዳይ የብሔራዊ ኩራት ጉዳይ መሆኑን የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ አስታውቀዋል። ሚኒስትሩ በትናንትናው ዕለት የህዳሴ ግድብ ያለበትን ደረጃ አስመልክቶ ለህዝብ ተወካዮች ምክር ቤት አባላት አቅርበዋል። በሪፖርቱ ለህዳሴው ግድብ ግንባታ ከህብረተሰቡ በቦንድ ሽያጭና ከዲያስፖራው ማህበረሰብ እስከ 2011 ዓ ም 12.31 ቢሊዮን ብር እንደተሰበሰበ ተናግረዋል። በውጭ ሀገራት ከሚኖሩ ኢትዮጵያውያን 46 ሚሊዮን የአሜሪካ ዶላር በስጦታና በተለያዩ መንገዶች እንደተሰበሰበ ተነግረዋል። በዚህ ወቅት ህብረተሰቡ ለህዳሴው ግድብ ግንባታ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል። በዚህ ሪፖርት ለግንባታው መጓተት፣ የልምድ ማነስ፣ ለመማር ዝግጁ አለመሆንና ለሚነሱ ችግሮች አፋጣኝ ምላሽ አለመስጠት በምክንያትነት ተነስተዋል። እንዲሁም በሀገር ውስጥ ተመርተው ለግንባታ የዋሉ ቁሳቁሶች የጥራት ጉለትና የኃይል ማመንጫ ተርባይኖች በየቦታው ተበታትነው መቀመጥ ለአስተዳደር አስቸጋሪ እንዳደረገው ጠቁመዋል። የህዳሴ ግድብ ታህሳስ 2013 ዓ.ም የመጀመሪያውን ኃይል እንዲያመነጭ እየተሰራ ነው የተባለ ሲሆን የኃይል ማመንጫው በ2015 ሙሉ በሙሉ ለማጠናቀቅ ጥረት እየተደረገ ነው ተብሏል። ሚኒስትሩ ለሳሊኒና ለብረታ ብረትና ኢንጂነሪንግ ኮርፖሬሽን ለኮንትራት የተፈጸመን ክፍያ ለምክር ቤት አባላት አቅርበዋል። በዚህም ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር 25.6 ቢሊዮን ብር ውል መፈረሙንና የ16.8 ቢሊዮን ብር ክፍያ መፈጸሙን አንስተዋል። የክፍያ አፈጻጸሙ 65 በመቶ ሲሆን የሥራ አፈጻጸሙ ደግሞ 23 በመቶ መሆኑ ነው የተመለከተው። ሳሊኒ ኮንስትራክሽን በተመለከተም 81.5 ቢሊዮን ብር ክፍያ እንደተፈጸመና አፈጻጸሙም 82 በመቶ እንደሆነ በሪፖርቱ ተመልክቷል። በተመሳሳይ ለብረታ ብረትና ኢንጂነሪንግ ኮርፖሬሽን ለደን ምንጣሮ የ5.6 ቢሊዮን ውል እንደተፈረመና የ2.58 ቢሊዮን ብር ክፍያ መፈጸሙ ተነግሯል። በአጠቃላይ ግድቡ ተገንብቶ እስከሚጠናቀቅ ድረስ ከታቀደው ተጨማሪ ወጪ ሀገሪቱን እንድታወጣ ማስገደዱ እንደማይቀር ሚኒስትሩ ተናግረዋል። ከዚህ በፊት ተርባይኖችን ሜቴክ እንዲተክል የተወሰነ ቢሆንም ነገር ግን አዋጪ ባለመሆኑ የሚያመርቱት ድርጅቶች ራሳቸው እንዲተክሉ መወሰኑ በሪፖርታቸው ላይ አንስተዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ጽፈት ቤት ኃላፊ ወይዘሮ ሮማን ከግንባታው መጓተትና ቦንድ ግዢ ጋር ተያይዞ በህብረተሰቡ የተነሳውን ቅሬታ ለመቅረፍ ሰፊ መድረኮች ይዘጋጃሉ ብለዋል። ይህም የተፈጠረውን ጥርጣሬ መቅረፍና መተማመንን መፍጠር እንደሚያስችል ነው ያመላከቱት። የዘገባው ምንጭ ኤፍቢሲ ነው።